ምንትዋብ ጎንደር አጸደ ህፃናትና አንደኛ ደረጃ ሙሉ ሳይክል ትምህርት ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ ስማኝ ልጄ ለፀሐይ ነው ላስተማረ ሰው ግን ቀኑ ጨለማ ነው ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ ስማኝ ልጄ ለፀሐይ ነው ላስተማረ ሰው ግን ቀኑ ጨለማ ነው እያለ ሲመክረኝ እየተማረረ አይ ልጅነት እኔ ግን ውሻዬን አቅፌ እጫወት ነበር ቢመክረኝ አልሰማው በስጭቱ ባሰ ፍትወኝ ገባ ከቤት እያለቃቀ እንዲህ ሲል መከረኝ ግን ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ ስማኝ ልጄ ለፀሐይ ነው ላስተማረ ሰው ግን ቀኑ ጨለማ ነው ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ ስማኝ ልጄ ለፀሐይ ነው ላስተማረ ሰው ግን ቀኑ ጨለማ ነው ወገን ዘመድ የለኝ ሀብት የለኝም ከእጄ ስማኝ ልጄ ለፀሐይ ነው ላስተማረ ሰው ግን ቀኑ ጨለማ ነው ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ ስማኝ ልጄ ለፀሐይ ነው ላስተማረ ሰው ግን ቀኑ ጨለማ Mamre ahadu manashayew qatjmre tayyay ልጅነቴ የጠርሙስ ቆሎ ከፊደል ገበታ እውቀት የመገቡኝ የኔታ ከቦጊና መልክቴ ነፍሴን ሊያሰርቆ ተባቴ ካለም ከብረና ወቅባቡኝ ከውቀት መናቸው መገቡኝ አቤት የፊደሉ ገበታ አቤት የልጅነት ዝታ መታድቅና ለከፊቴ እውቀት የመገቡኝ የኔታ አልበልስኪ አሁ ጠርሙስን ቆልሙልቼ ፊደሌን ከቡያዬ በትቼ ድንጋይ ላይ ያሰማሩኝ የኔታ አይጠፋም የመምህሬ ፊደሉን ሳያቸው መልሰው ያዩኛል ሌላው ሳነባቸው እኔን ይጨንቀኛል የዘመድ ሰላምታ ሲመጣ ደብዳቤ
مردا يمسلኝ ሲደነግጥ ልቤ አንበብና መጻፍ ዋናው ቁም ነገር ሕይወቴ ጎሎ ይሸበር ነበር አንበብና መጻፍ ዋናው ቁም ነገር ባጠቃላይ የባለድ ሻላት ፕሮግራማችን ሊጀመር ነው ከመጀመሩ በፊት ግን ተመራቂ ኬጂ 3 ተማሪዎች አሉ በሞራል ተቀበሏቸው እስቲ ሞራል ጭምጨባ ያስፈልጋቸዋል ሞራል ያስፈልጋቸዋል አለበቃ ያልስ በተማሩ ጋር ወይ ቁጭ ብለው ያሰሰ የቀየረ በሶሊ ተማሪዎች ተጠቅመን ያላችሁ ቦታ ምንትዋብ ጎንደር አጸደ ሕፃናትና አንደኛ ደረጃ ሙሉ ሳይክል ትምህርት ቤት ፕሮግራማችን እንጀምረው በዳቦ ቆረሳ ነው የዳቦ ቆረሳውን ደግሞ አቶ ንጉሴ ተገኘ ይቆርሱልናል እስኪ አቶ ንጉሴ ወደ መድረክ ሞራል እስኪ ዳቦ ቆረሳው ሊካር ነው ሞራል ግን ያንሳል ሞራል ያነሰ ነው ሞራል እስኪ ሞራል ያንሳል ምንድነው ዝም አለ ለልጆቻችሁ ስለ ክቡር አቶ ንጉሴ ተገኘ የዚህ የተንጣለለ ቦታ ባለቤት የባለ ሀብቱ ወንድም የቦታው ባለቤት ቦታውን አስከብረው ይሄ የመሰለ ቦታ ለቤተሰብ ያስተላለፉ በእድሜ ጠገም
በጎንደር ታዋቂ አባት እንደዚሁም የትንሽ ወንድማቸው ልጅ አቶ ፍቅረ ኢየሱስ አሰፋ የወላጅ ኮሚቴዎችና ወላጆች እንደዚሁም ተማሪዎች በዚች በዛሬዋ በተቀደሰች ቀን የትውልድ የምንትዋብ ጎንደር ትምህርት ቤት ከኬጂ እስከ 8ኛ ትምህርት ቤት ተከፍቶ ሲያራምድ የቆየ የልጆቻችን ትምህርት ቤት ልጆቻችን በዛሬው ቀን ከክፍል ወደ ክፍል የሚዛወሩበትና የ2009 ዓ.ም የትምህርት ዘመን የትምህርት መዝጊያ ቀን በሰላም ለመታደመን በሰላም እንኳን እዚህ ቀንና እዚህ ሰዓት አደረሰን እላለሁ። እንኳን አደረሳችሁ፣ እንኳን አደረሰን። ይሄ ትምህርት ቤት እኔ በጥልቀት እስከማውቀው ድረስ በቅርብ ጊዜ ተመስርቶ ብዙ ስራ እየሰራ ያለ በትምህርት ሚኒስቴርም ከፍተኛ አድናቆትና ትልቅ ቦታ የተሰጠው ትምህርት ቤት ነው። በቅርብም እንደ ወላጅ ኮሚቴ ከትምህርት ሚኒስቴር ወይም ከትምህርት ጽሕፈት ቤት የመጡ ሱፐርቫይዘሮች ጋርም ተሰብስበን ብዙ ጥያቄና መልስ አካሄደን ትምህርት መምሪያው በከፍተኛ አድናቆትና በከፍተኛ በመሪ ትምህርት ቤት ደረጃ እንደሚያየው ከተደረገው ውይይት ተረድተናል። እኛም በቅርብ እናውቃለን፣ እንመሰክራለን። ለዚህም እስከ 3 ጊዜ ዋንጫ በአንደኝነት የወሰደ ትምህርት ቤት ነው። አንድ ጊዜ ሞቅ ያለ ጭብጨባ ያስፈልጋል። ይህ ትምህርት ቤት ከኬጂ ተነስቶ አሁን 8ኛ ክፍልን ማስፈትኗል በዚህ ዓመት። በዚህ ማይገታም እየገሰገሰ የሚሄድ ትምህርት ቤት ነው። እየሰፋና እያሰፋ የሚሄድ ትምህርት ቤት ነው። እኔ እንዳንድ ወላጅ ልጆቼ ከዚህ በመማራቸውና እየተማሩ በመሆናቸው እኮራለሁ፣ እደሰታለሁ። ቀጣይም የኔና የቤተሰብ የጎረቤትና የህብረተሰቡ አካባቢ በዚህ በሁሉም ረገድ በተመቸ ትምህርት ቤት ለመኪና ስጋት የለው። የትምህርት ቤቱ ባለቤት ማዘል ነው የሚቀረው፣ አዝሎ ነው ልጆችን የሚቀበል ከመምህራኖቹ ጋር። በትምህርት ቤቱ የተሰማሩ መምህራን ነባሮቹን እናውቃለን፣ አሁንም ያሉትን ገምግመናል፣ እናውቃለን። ካሉት መምህራን ጋር ዘበኛም ሆኖ አባት እናት ሆኖ አቅፎ ስሞ የሚመራ ባለሀብት ነው። ለዚህ ለፍቅረ ኢየሱስ አሰፋ ለትምህርት ቤቱ አራማጅና ባለቤትም ከፍተኛ የሆነ አድናቆትና ክብር አለኝ። ለዚህም አንድ ጊዜ ሞቅ ያለ ጭብጨባ። ሁለተኛ የተመሰገኑ ናቸው። ለትምህርት ቤቱ የሚመቹ ልጆች ነው ያሉ። እስቲ ለተማሪዎቻችን ደግሞ አንድ ጊዜ ሞቅ ያለ ጭብጨባ። ልጆቻቸውን አምጥተው አድርሰው ተመላልሰው ለሚቆጣጠሩ ትጉህና የተማሪዎቻችን ወላጆችም አንድ ጊዜ እንደዚሁ ሞቅ ያለ ጭብጨባ። ደግሞ ለጭብጨባ በጣም ያንሰዋል ትምህርት ቤት። ስለዚህ ዛሬውን ቀን የትምህርት ቤቱን መዝጊያ ቀን አድርገን የጠቀስኳችሁ አካላት በሙሉ ወላጅ ኮሚቴ በወላጆች ስም ተወክዬ የተሰማኝ ደስታ ገልጫለሁ። ፕሮግራሙ ካሁን ጀምሮ ተከፍቷል። ይሄ ፕሮግራም ተጀምሮ እስከሚጠናቀቅ ድረስ በጽሞናና በአትኩሮት እንድንከታተል አደራ አላለሁ፣ አሳስባለሁኝ። አመሰግናለሁ። ወራንቱን ያመሰ ነው አልተነቃቃንም። 53 ተማሪ እኩል ዳብል የወጡ አንደኛ የወጡ 2 ተማሪዎች አሉ። እነሱ ደግሞ የኬክ ቆረሳ ስነ ስርዓቱን ያደርጉልናል። ተማሪ ምክረ ማርያምና ዲራር እስኪ በሞራል ዝቷቸው፣ ሞራል ያንሳቸው አለ። ሞራል ዝቷቸው።
የነገ ሀገር ተረካቢ ናቸው። ሞራል ያስፈልጋቸዋል። በጭብጨባ ስጣቸው ጭብጨባ የለም ቨርቲካል አላባሽ ሞራል ፍቷቸው ሞራል ታዳጊ ህጻናት የነገ አገር ተረካቢ ናቸው። ደስ ይላሉ። ህዝቦቻችን ሞራል ሰጣቸው። ደስ ይላሉ። አንደኛ ወጦች ከኬጅ እኩል ውጤት ያላቸው እኩል አብሬት ያላቸው ሞራል በሞራል ሸኛቸው ላይ ለያቸው። እሺ ከዚህ በመቀጠል ማንኛውም እንኳን ደስ አላችሁ ብለናል ለተመራቂ ተማሪዎች። ከዚህ በመቀጠል በተማሪዎች የተዘጋጀ ባህላዊ ሙዚቃ ውዝዋዜ አለ። በተማሪዎች የተዘጋጀ ብዙ የለፉበት ብዙ ትሬኒንግ ያደረጉበት ሙዚቃ ነው፣ ውዝዋዜ ነው። ይቀጥላል። በጽሞና እናዳምጣቸው።
የትምህርት ቤቱ ዘመርና እሺ አመሰግናለሁ እንኳን ለ2009 ዓ.ም የማጠናቀቂያ ፕሮግራም ወይም የወላጆች በዓል ቀን እንዲሁም ደግሞ ውድ የኬጅ3 ተማሪዎቻችን የምናስመርቅበት ቀን እንኳን አደረሳችሁ እላለሁ በመጀመሪያ ከዛ በመቀጠል ያው ጥር ለማድረግ እንሞክራለን ባጭሩ የ2009 ዓ.ም የምንትዋብ ጎንደር አካዳሚ ሲያደርግ የነበረውን የሥራ እንቅስቃሴ ለመግለጽ እንወዳለን ያው ከናንተ ምን ተጠብቀው ቅድም እንደተባለው ትኩረት ሰጣችሁ የተሰሩ ስራዎችን ትምህርት ቤት ያሉ ምትልኳቸው ልጆች ምን ደረጃ ላይ እንደነበሩ መረዳት ነውና ያው ተስፋ አደርጋለሁ በጽሞና እንደምታዳምጡኝ ያው መነሻችን የሚሆነው የቅድመ ዝግጅት ስራችን ላይ ነው የቅድመ ዝግጅት ስራ ማለት ያው መጀመሪያ መማር ማስተማሩ ከመጀመሩ በፊት ልናከናውናቸው የሚገቡ ተግባራት ነው በዚህ አመት በቅድመ ዝግጅት ስራችን የተከናወኑ ተግባራት ለ7ኛ እና ለ8ኛ ክፍል ተማሪዎች ደረጃውን የጠበቀ የመማሪያ ክፍልን ተገንብቶ ለስራ ዝግጁ የተደረገበት አመት ነበር ይሄ የ2009 ዓ.ም ማለት ነው ሌላው በቤተ መጻሕፍት የትምህርት ማበልጸጊያ ማዕከል እና የቤተ ሙከራ ክፍሎችን ከነበራቸው የማስፋት ስራንና ምቹ ሆነው ለስራ አስፈላጊ የሚሆኑ ግብአቶችን የተሟላበት አመት ነበረ ሌላው የመምህራን ማረፊያ ለአንደኛ ደረጃ ትምህርት ቤት ወይም መስታፍ የምንለውን በመስራት የአገልግሎት መስጠት ጀምሯል አስፈላጊ የሆኑ ተጨማሪ የሰው ኃይሎች ተሟልተዋል ለምሳሌ ቋሚ የሆነ የቤተ መጻሕፍትና የማዕከል ተጠሪ አልነበረም እሱም በቋሚነት ቀጥረን አመት ሙሉ መስራት ችለናል ከዛ ውጭ ደግሞ ተማሪዎች በተማሪዎች ቁጥር ክፍል ያደገ ሲሄድ ተጨማሪ የተለያዩ የትምህርት አይነት መምህራንንም ቀጥረን ሲሰራበት የነበረ ነው ሌላው ለመማር ማስተማር ስራ የሚውሉ ልዩ ልዩ ግብአቶች ተሟልተዋል ከነዚህም ውስጥ ያው የወንበር ጥገናና ግዢ ተፈጽሟል የመምህራን ጠረጴዛና ወንበር ግዢ ተፈጽሟል አስፈላጊ የሆኑ የጽህፈት መሳሪያዎችን ግዢ ፈጽመናል ሌላው ነባር የትምህርት ቤቱ ሰራተኞች አንጻራዊ የሆነ የደሞዝ ጭማሪ የተደረገበት አመት ነበር ከቅድመ ዝግጅት ስራችን ማለት ነው የ2009 የትምህርት ዘመን የመማር ማስተማር ስራ ከመጀመሩ በፊት አጠቃላይ ሰራተኞችን በመሰብሰብ የስራ ትውውቅና የስራ ክፍፍልን በማድረግ ወደ መማር ማስተማሩ ስራ የገባን መሆኑን ያው ለመግለጽ እንወዳለን የመማር ማስተማር ስራችንን ለመጀመር የተቀበልናቸው ተማሪዎች ከኬጂ 1 እስከ ኬጂ 3 ድረስ ወንድ 124 ሴት 103 በድምሩ 227 እና ከአንደኛ እስከ 8ኛ ክፍል ወንድ
116 ሴት በ123 በድምሩ 239 ተማሪዎችን ተቀብለን ያው የመማር ማስተማር ስራችንን በትምህርት ቤቱ የኬጂ መምህራን 8 ሴት መምህራኖችን የአንደኛ ደረጃ ወንድ 7 ሴት 5 በድምሩ 12 የአስተዳደር ሰራተኛ ወንድ 1 ሴት 1 ድምር 2 የድጋፍ ሰጪ ሰራተኛ ወንድ 2 ሴት 4 በድምሩ 6 በአጠቃላይ ወንድ 10 ሴት 18 በድምሩ 28 የትምህርት ቤቱ ሰራተኞችን ይዘን የተቀበልናቸውን ተማሪዎች ወደ መማር ማስተማር ስራ ገብተናል። በዚህ ውስጥ ቁልፍ ተግባራችን የነበረው ሁሉም የትምህርት ቤቱ ሰራተኞች በየራሳቸው የሚጠበቅባቸውን ኃላፊነትና ተግባር በንቃት እንዲሰራ በአራት የልማት ቡድን በአራት የአንድ ለአምስት አደረጃጀት ተደራጅተው በየሳምንቱ በአንድ ለአምስት በየሁለት ሳምንቱ ደግሞ በልማት ቡድን እየተገናኙ ስራቸውን እየገመገሙ ውጤታማ መሆን የቻሉበት ነበረ። ከዛ ባለፈ በዚህ አጠቃላይ መምህራንና የድጋፍ ሰጪ ሰራተኞች ብቻ ሳይሆኑ ከአንደኛ እስከ 8ኛ ክፍል የሚገኙ ተማሪዎቻችንን በ40 የአንድ ለአምስት እና በ8 የልማት ቡድን በማደራጀት ተማሪዎች በውጤታቸውና በስነ ምግባራቸው እየተገማገሙ አንዱ ከሌላኛው ጥሩ የመማር ልምድ ጥሩ የባህሪ ልምድን በመክሰብ ትምህርቱን በአደረጃጀት ሙሉ ተማሪዎች እንዲደገፉ የተደረገበት አመት ነበረ። አብይ ተግባራችን ላይ ስንመጣ ከትምህርት ጥራት ማስጠበቂያ መርሃ ግብሮች አንፃር ነው የምንሄደው። ያው 6 መርሃ ግብሮች አሉ እንደሚታወቀው 6ቱ መርሃ ግብሮችን ተግባራዊ እናደርጋለን። በእያንዳንዳቸው ከተሰሩ ስራዎች ጫፍጫፉን ለመግለጽ ያክል አንደኛ ከትምህርት አመራር አሰራርና አደረጃጀት አንፃር ለሁሉም ባለድርሻ አካላት ኃላፊነትን በመስጠት ስራዎችን በአደረጃጀት እንዲመሩና ውጤታማ እንዲሆኑ አድርገናል። ከትምህርት ቤቱ አመራር ጀምሮ መምህራን፣ ተማሪዎች፣ የድጋፍ ሰጪ ሰራተኞች በሚመለከታቸው የተለያዩ ኮሚቴዎችን በማቋቋም ኃላፊነትና ተግባርን በእቅድ በማካተት ስራዎችን ቆጥሮ በመስጠት ተግባራት ሲከናወኑ የቆየ ሲሆን ለምሳሌ በተማሪዎች የጎበዝ ተማሪዎች የአለቆች ህብረትን የመሳሰሉ አደረጃጀቶች ነበሩን። በመምህራን የሱፐርቪዥን የዲፓርትመንት እንደዚህ የመሳሰሉ አደረጃጀት ነበሩን። ከድጋፍ ሰጪ ሰራተኞች የመልካም አስተዳደር ኮሚቴን የመሳሰሉ አደረጃጀቶችን በመያዝ መርሃ ግብሩን ተግባራዊ ለማድረግ ተሞክሯል። ሁለተኛው የመምህራን ልማት መርሃ ግብር አንጻር ነው። ይህም ተግባር መምህራን የራሳቸውን አቅም ለመገንባት በአመት 60 ሰዓትን የሚሰለጥኑበት የትምህርት ቤቱ 3 የትኩረት ነጥቦች ተለይተው በእቅድ በማካተት ወደ ተግባር የተገባና እስከ መጨረሻውም ሰዓት ስልጠናው የወሰዱ መሆናቸውን ለመግለጽ እንወዳለን። ሌላኛው ከስርዓተ ትምህርት ማሻሻያ መርሃ ግብር አንጻር ነው። ሁሉም የትምህርት ቤታችን መምህራን አመታዊና ዕለታዊ የትምህርት እቅድን እያወጡ አመቱ ሙሉ ሲሰሩ መቆየታቸው፣ ከአንደኛ እስከ 8ኛ ክፍል ሁሉም የትምህርት አይነት በወር አንድ ጊዜ የወርክሽት ጥያቄዎችን በማዘጋጀት በአመት ውስጥ እያንዳንዱ የትምህርት አይነት ለ6 ጊዜ በመስጠት ተማሪዎች እንዲሰሩ የሚያግዝ እንደነበር ከወላጆች የተሰጠን አስተያየትና በየጊዜው ለወርክሽት ስራ ተማሪዎች በሚያሳዩት ፍላጎት ለመረዳት የተቻለ ሲሆን በስሩ አንዳንድ ክፍተቶች ይታዩም የነበረ መሆኑን ያው ለመግለጽ እንወዳለን። በወቅቱ ያው ወርክሽትን ያለመቀበል ተማሪዎች አብሮ ጥያቄዎችን በጋራ ያለመስራት እንዲሁም የተሰሩ ወርክሽቶችን ጥያቄዎችን በወቅቱ ያለመመለስ ችግር ሲታዩ የነበረ ቢሆንም በጥቅሉ ግን የወርክሽት ስራ ውጤታማ እንደነበረና ተማሪዎችን ሲያግዝ እንደነበር ለመገምገም ሞክረናል። በዚህ አመት ከኬጂ እስከ 8ኛ ክፍል ያሉ ደካማ ተማሪዎችን ተለይተው ድጋፍ ሲደረግላቸው የቆየ ውጤታማ የነበረ መሆኑን አይተናል። በተለይ የትምህርት ቤቱ ባለሀብት ለዚህ ተግባር ያደረገውን አስተዋጽኦ ጥሩ ነበር መግለጽም ስለሚጠበቅብን ነው። ተማሪዎቻችን አብቁልን እንጂ እኛ የአቅማችንን እናግዛለን በማለት ቅዳሜ ከ3ኛ እስከ 8ኛ ክፍል ለሚያስተምሩ መምህራን የትርፍ ጊዜ በየሳምንቱ የትርፍ ጊዜ ሰዓትን በመክፈል ተማሪዎች የቲቶሪያልን ወይም የማጠናከሪያ ትምህርት ሲሰጥ የነበረ ሲሆን ከኬጂ እስከ 2ኛ ክፍል ያሉት ግን ቅዳሜ ብንጠራቸው የተለያዩ መጥፎ አጋጣሚዎች ይፈጠራሉ ከመንገድ አንጻር በሚል እዛው ትምህርት ቤት ውስጥ ያሉ ከሰኞ እስከ ዓርብ በሚውሉ በምናገኛቸው ትርፍ ሰዓታት የማጠናከሪያ ትምህርትን ለደካማ ተማሪዎች ሲሰጥበት የቆየ መሆኑን ለመግለጽ እንወዳለን። ሌላኛው የጥያቄና መልስ ውድድርን በተመለከተ በዚህ አመት በትምህርት ቤታችን ሁሉም የክፍል ደረጃዎች በየሁለት ሳምንቱ በጥያቄና መልስ ውድድር ተካሂዷል። በዚህ ውድድር የተሻለ ውጤትን ለሚያስመዘግቡ ተማሪዎች በጥያቄና መልስ ውድድር የጽህፈት መሳሪያ ሽልማቶችን እየተበረከተላቸው ነበረ። ሌላው በጉድኝት ደረጃ
የአራተኛና የስምንተኛ ክፍል ተማሪዎች በአንደኛውና በሁለተኛው ወሰነ ትምህርት አወዳድረን የተማሪዎቻችንን አስደሳች የሆነ ብቃት ማየት ችለናል። ለዚህም በሁለት ዙር ከፍተኛ የደረጃ ትንቅንቅ በማካሄድ የተሻለ ውጤትን እንድናመጣ ላደረጉ ሁለት ሴት የአራተኛና የስምንተኛ ክፍል ተማሪዎች የትምህርት ቤቱ ባለሀብት ውድና ዘመናዊ የሆነ ሰዓትን በመሸለም አበረታቷቸዋል። የተለያዩ መርጃ መሳሪያዎችን በማቀድ ችሎታ ባላቸው መምህራን እየተዘጋጀ አገልግሎት ላይ እንዲውሉ ተደርጓል። በመርጃ መሳሪያ የተደገፈ ትምህርት ለመስጠት የሚያስፈልጉ የግብዓት አይነቶችን በጥቅሉ በ3,000 ብር በመግዛት እና ቋሚ መርጃ መሳሪያዎችን በማዘጋጀት በዲያ የተደገፈ ትምህርትን መስጠት ተችሏል። የእርስ በርስ ሱፐርቪዥን መምህራን አንዱ ከሌላ የልምድ ልውውጥ በማድረግ የተሻለ ሙያዊ አቅምን ለመገንባት ተሞክሯል። በክፍተት የታዩ ነጥቦች ያው በአስተያየትና በውይይት መፍታት የተቻለበት የስራ ሂደት ነበር። ሌላው ቤተ መጽሐፍትን በተመለከተ በዚህ ዓመት አቅሞ በማጠናከር ራሱን የቻለ አስነባቢ በመመደብ ከሰኞ እስከ ዓርብ ሙሉ ቀን አገልግሎት ሲሰጥ የቆየ ሲሆን ተጨማሪ የተለያዩ አይነት አጋዥ መጽሐፍቶችና ተጨማሪ ልብ ወለዶች፣ ተረቶች፣ ለጠቅላላ እውቀት የሚያገለግሉ መጽሐፍቶችን በብር 5,000 ብር በመግዛት ለተጠቃሚዎች የትምህርት ቤቱ ሰራተኞችና ተማሪዎች በማቅረብ አገልግሎት ሲሰጥና የትምህርት ቤቱ ማህበረሰብ እውቀት ለማስፋት ድጋፍ አድርጎ የነበረበት ተግባር ነው። ተማሪዎችም የማንበብ ባህልና ፍላጎታቸው እንዲጨምርም ያደረገ ሂደት ነበር። ሌላው ቤተ ሙከራ ወይም ላብራቶሪን በተመለከተ የምንሰጣቸው ትምህርቶች በላብራቶሪ የተደገፈ እንዲሆን ከነበረ ማቴሪያሎች በዚህ ዓመት ወደ 4,500 ብር የፈጀ ኬሚካሎችና ሌሎች ተጨማሪ ግብዓቶችን አሟልተን ተማሪዎች በሳይንስ ትምህርት የላቀ ውጤት እንዲያስመዘግቡ ጥረት ተደርጓል። ስፖርታዊ ውድድርን በተመለከተ ለመማር ማስተማር ስራ የሚያነቃቃ ተግባር መሆኑን ትምህርት ቤታችን ያምናል። የትምህርት ቤታችን ተማሪዎችን የተማሪዎች የእግር ኳስ ውድድር በሴትም በወንድም ሁሌም ማረባረብ የራሱ የሆነ ሰዓት ተመድቦለት ድልድል ተደርጎ ይዘጋጃል። በዚህም ያው ተማሪዎቹ ሁሉም ይሳተፋሉ በየክፍል ደረጃ በጾታ ከዛ በተጨማሪ በጉድኝት ደረጃ ከብላጅግ ትምህርት ቤት ጋር በመወዳደር አንድ እኩል እንዲሁም ደግሞ ከረከብና ትምህርት ቤት ጋር 3-2 በማሸነፍ የጨዋታ ጥበብና ጥሩ ውጤትን ማስመዝገብ ችለናል። ይህንን በማየት በጨዋታ ጥሩ እንቅስቃሴ በማድረግ ኮከብ ለነበረ ተማሪ የሜዳሊያ ሽልማትን በትምህርት ቤቱ ተሰጥቶታል። የአራተኛ ክፍል ፈተናና በሁለቱም ወሰነ ትምህርት በጉድኝት ደረጃ ጥያቄ በማውጣት ያስፈተንን ሲሆን በዚህ ዓመት የ8ኛ ክፍል ክልል አቀፍ የመጀመሪያ አስፈታኝ እንደመሆናችን መጠን ተማሪዎችን ከሚገባው በላይ ድጋፍና ክትትል በማድረግ የሞዴል ፈተናን በትምህርት መምሪያው የወጣን ጥያቄ በማምጣትና በማስፈተን አጠቃላይ ለመጀመሪያ ጊዜ 8ኛ ክፍል የክልል አቀፍ ፈተናን ያስፈተንበት ዓመት ነበረ ይህ ዓመት። ሌላው የተማሪዎችን የማንበብ ፍጥነት ከመለካት አንፃር ከአንደኛ እስከ አራተኛ ክፍል ያሉ ተማሪዎቻችን በአማርኛና በእንግሊዝኛ ትምህርት የማንበብ ፍጥነታቸውን በሰዓትና በብቃት ተለክቶ ሲለካ ሁሉም ከ1 እስከ 4 ካሉ ተማሪዎቻችን 83% እና በላይ የሚሆኑት ተማሪዎች በስታንዳርዱ መሰረት ያለፉ ናቸው። ለምሳሌ አንድ ስቴፕ ብናይ አንደኛ ክፍል አማርኛ ጥያቄ ላይ በአንድ ደቂቃ አንድ ተማሪ 40 ጥያቄዎችን 40 ቃላትን ማንበብ መቻል አለበት ነው የፍጥነቱ መለኪያና ይህንን ያደረጉ ወደ 83% የሚደርሱ ተማሪዎች ኖረውናል ማለት ነው። አራተኛው የትምህርት ቤት መሻሻል መርሃ ግብር አንጻር ነው። በዚህም ውስጥ የተለያዩ ክበባት ነበሩ፣ ወደ 8 ክበባት ያክል ከነሱ ውስጥ አንኳር የሆኑ ስራዎችን የሰሩ ክበባትን ብቻ ለመጥቀስ እንሞክራለን። የሀገርን ወግ ክበብ ስንመለከት በዚህ ክበብ ውስጥ በ2009 ዓ.ም በከተማችን የሚገኙ ግን ልጆች ሊያውቋቸው የሚገቡ ጥበብን ሊያስተምሩ የሚችሉ 2 ቦታዎችን በመምረጥ ከሁሉም የትምህርት ቤቱ ሰራተኞች ጋር ተጨማሪ ሰርቪስን በመከራየት የተሳካ ጉብኝት ተካሂዷል። በአካባቢያቸው የሚገኙ ታሪካዊ ቦታዎችን በማየታቸው ተማሪዎችም ደስተኛ እንደነበሩ የገለጹና የተለያዩ ታሪኮችን ያወቁበት ዓመትም ነበረ። ሌላው የእንግሊዝኛ ክበብ በተመለከተ ተማሪዎች ማክሰኞ በሰልፍ ሰዓት ላይ ሁሉም ተማሪዎች በእንግሊዝኛ የተዘጋጁ ፕሮግራሞች አሏቸው። ዲያሎጎች አሉ፣ መነባነቦች፣ እንደዚህ የመሳሰሉ ነገሮች አሉ። እነሱም በማየት የእንግሊዝኛ ንግግር ችሎታቸውን ለማዳበር ስንጠቀምበት የነበረ ነው። ሌላው የሳይንስና ቴክኖሎጂ ክበብን በተመለከተ ልጆች የፈጠራ ችሎታ እንዲኖራቸው ከመምህራን እየተዘጋጀ በሳይንስና ቴክኖሎጂ
ቴክኖሎጂ ክበብ አባላት ድንቅ ወሬዎችና አስገራሚ የፈጠራ ስራዎችን በተማሪዎች እየቀረበ ለትምህርት ቤቱ ማህበረሰብ ትምህርት ሲሰጥ የነበረ ክበብ ነበረ። ሌላው ከስነ ዜጋና ስነ ምግባር ክበብ አንጻር በአመት ውስጥ በርከት ያሉ ስራዎችን በመስራት በተማሪዎች ለውጥ ማሳየት የቻለ ክበብ ነበር። ከተሰሩ ስራዎች አንጻር በጥቂቱ በስነ ዜጋ ክበብ ሰውን ለመርዳት ሰው መሆን ብቻ ብቁ ነው በሚል መሪ ቃል ከክበቡ ተጠሪ መምህር ጋር በመሆን ተማሪዎች በመወያየት ያላቸውን ትርፍ የሆነ ለነሱ ሊጠቀሙበት የማይችሉ አልባሳትን 2 ፔስታል በትልቁ በመሰብሰብ ለክፍለ ከተማችን ለማራኪ ክፍለ ከተማ በሚገኙ መረጃ ባላቸው መረዳት የሚገባቸው የህብረተሰብ ክፍሎችን ለ71 ሰዎች የሚያገለግሉ አልባሳትን ተሰብስቦ የተሰጠበት ሁኔታ የነበረ ነው። ሌላው በሴትና መርሆች መነሻ በማድረግ ሁሉም ምሮ በተለያዩ ድራማና ስነ ጽሁፍ ዘርፎች ትምህርት ሲሰጥ የቆየ ነው። በበዓላት ወቅትም በጣም በደመቀ ሁኔታ አዝናኝና ትምህርት ሰጪ ፕሮግራሞችን አዘጋጅቶ በዓሉ እንዲከበሩና ከዛ ባለፈ የበዓሉን ትውፊት እንዲወርሱ ማስቻልና ዘና እንዲሉ መደረግ ያስቻለ ክበብ ነበረ። ሌላው 10 ክፍል ተከታታይነት ያለው ድራማን በክበብ ተጠሪ አማካኝነት እየተደገፉ ሲሰሩ የነበረ ሲሆን ይህ ድራማ ልዩ የሚያደርገው ሀገርን ወዳድ ዜጎች እንደሚሆኑ ሀገረኛ ወግና ባህል እየተረሳ በመጣበት ዘመን ተማሪዎች ግን የሀገራቸውን ባህል ወግ እንዳይረሱ የሚያደርግና የሀገራችንን ለውጥ እና እድገት እንዲያልሙ የሚያስችል የነበረ መሆኑ ነው። ትምህርት ቤቱ ይህንን ስራቸውን በማየት ለተሳታፊ ተማሪዎች ለማበረታታት የሚሆን 6 ጃንጥላዎችን ለሴቶች እንዲሁም ደግሞ 5 ኮፍያዎችን ለወንዶች በመግዛት የማመስገን ስራ መስራት ችሏል። ሌላው የትራፊክ ፖሊሶችን በመምረጥ ተማሪዎች ጊዜያቸውን በአግባብ እንዲጠቀሙ ከረፍት ሲመለሱ ከምሳ ሲመለሱ ተሎ ወደ ክፍል መግባት እንዲችሉ የትራፊክ ፖሊስ አባላት ሲሰሩ የነበረ ሲሆን እነዚህም ያው በጥናት ፕሮግራም ላይ ተማሪዎች በሰዓታቸው በአግባብ የጥናት ፕሮግራማቸው ላይ እንዲሰሩ ጥረት ሲደረግበት የነበረ ክበብ ነው። ሌላው የቋንቋና ሚኒሚዲያ ክበብ በየሳምንቱ ሰኞ ቀን ተማሪዎች ግጥሞችን፣ አባባሎችን፣ የስነ ጽሁፍ ዘርፎችን በማዘጋጀት አዝናኝና ቁም ነገር ሲያስጨብጡ የነበሩና ወግና ባህሎቻቸውን እንዳይረሱ ሲሰራ የነበረ ክበብ ነበር የቋንቋና ሚኒሚዲያ። ሌላው የሴቶችና የህፃናት ክበብን በተመለከተ ያው ተማሪዎች እኛ ትምህርት ቤት ያሉ ተማሪዎች በኋላ ልታያቸው ትችላላችሁ። ሴቶች ከወንዶች የበለጡ እንጂ ያነሱ አይደሉም። በመሰረቱ የተለየ ድጋፍ ሊያስፈልጋቸው ይችላል። ግን የምንጠቅሰው አንድ ብቻ ነገር ነው። ተማሪዎች ትምህርት ቤት ሲመጡ ምናልባት በአጋጣሚ የወር አበባቸው ቢመጣ በሚል እሳቤ ሞዴሶች ተገዝተው ተቀምጠው በዚህም ያው ልጆቹ እንደ እህት እንደ ቤተሰብ በማየት ያው ምንም ችግር ሳይፈጠር ተጠቅመው የሚሄዱበት አጋጣሚ የነበረ መሆኑን ለመግለጽ እንሞክራለን። ሌላኛውና አምስተኛው መርሃ ግብራችን የስነ ዜጋና ስነ ምግባር መርሃ ግብር ነው። ከዚህም መርሃ ግብር ያው ከክበቡ ጋር ተያያዥነት በማድረግ ነው ተግባራት ሲከናወኑ የነበረው። ተማሪዎች ያው በስነ ምግባራቸው ምስጉን እንዲሆኑ በዚህ መርሃ ግብር እሴቶች መነሻ በማድረግ በክበቡ ተጠሪና በሌሎች መምህራን ሮብሮብ ትምህርት ይሰጥ ነበር። ተማሪዎችን ያሳተፈና ተማሪዎቻችንም የስነ ምግባር መሻሻልን ያሳየ ተግባር የነበረ ነው። ሌላው የኢንፎርሜሽን ኮሚኒኬሽን መርሃ ግብር ነው። ይህ መርሃ ግብር በውጤታማነት ለመፈጸም ከአንደኛ እስከ 8ኛ ክፍል ላሉ ተማሪዎቻችን በሳምንት ለ2 ክፍለ ጊዜ ያክል የኢንፎርሜሽን ኮሚኒኬሽን መርሃ ግብር ወይም የአይሲቲ የትምህርትን በመስጠት ላይ የነበረ ሲሆን የራሱ የሆነ መምህር ተመድቦለት እየሰራም ይገኛል። ይህ ትምህርት በተግባር የተደገፈ ለማድረግ የአይሲቲ ክፍልን በማዘጋጀት የተለያዩ ኮምፒውተሮችና አጋዥ ማቴሪያሎችን በማሟላት ትምህርቱ ሲሰጥ የቆየ ሲሆን ተማሪዎችም ትምህርቱን የወደፊት ከዘመን ቴክኖሎጂ ጋራ ያስተዋወቀ እንዲሁም ደግሞ ችሎታቸውን እያዳበረ የመጣ ተግባር ነበር። ሌላው የሬዲዮ ትምህርት ሳይቆራረጥ ለመስጠት 16 ባለ 2 ጂቢ ሜሞሪዎችን በመግዛት በየክፍልና በየትምህርት አይነቱ በ2 ሬዲዮኖች ትምህርት ሲሰጥ የቆየበት ተግባር ነበረ ከኢንፎርሜሽን ኮሚኒኬሽን መርሃ ግብር አንጻር። ሌላው የኬጅ ተማሪዎችን በተመለከተ ያው ለኬጅ ተማሪዎች በተለይ በዚህ አመት ከነበረው አለመረጋጋት አንጻር ከፍተኛ የሆነ ቁጥጥርና ኃላፊነት ስሜትን በመፍጠር ለልጆቻችን ደህንነት ጠንከር
ጠንክረን የምንሰራበት የሰራንበትና የጎላ ችግር ሳይገጥመን የተጠናቀቀበት ዘመን ነበረ። የኬጂ ተማሪዎችን ስነ ምግባር አመጋገባቸውን አለባበሳቸውንና ታላላቆችን ከማክበርና በአቅማቸው የሚሰጡ ትምህርቶችን ውጤታማ በሆነ መልኩ ለማከናወን ከፍተኛ ስራን በመስራት ጥሩ የሆነ መሻሻልን ማሳየት ተችሏል። ሌላው እነዚህ የኬጂ ተማሪዎችን እንክብካቤና ፍቅር መስጠትን በተመለከተ 8ቱም ሴት መምህራኖቻችን እንደየራሳቸው ልጆች በመመልከት ሲንከባከባቸው የነበረና በየቀኑ ተረኛ መምህራንን በመመደብ ከጧቱ 1 ሰዓት ተኩል ጀምሮ እስከ ቤታቸው ሰርቪስ እና እግረኞች እስከሚሄዱ ድረስ ወይም ከወላጆቻቸው ጋር እስከሚገናኙ ድረስ ሲደረግ የነበረው ትልቅ የሆነ ትኩረት ምንም ችግር ሳይገጥመን ማጠናቀቅ እንድንችል አስችሎናል። ሌላው የወላጅ መምህራን ግንኙነትን ለማጠናከር የመገናኛ ወይም የኮሚኒኬሽን ደብተር አለን። ይህም ለኬጂ ተማሪዎች በወር 1 ጊዜ ከአንደኛ እስከ 8ኛ ክፍል ላሉ ተማሪዎች ደግሞ በየ2 ሳምንቱ በየትምህርት አይነቱ መምህራን እየጻፉ እየላኩ የነበረ ሲሆን በአብዛኛው ወላጆች አስተያየት በማሳየት ለመምህራንና ለትምህርት ቤቱ አስተያየታቸውን በጥንካሬና በድክመት እያደረሳቸውን ነበረ። በአንጻሩ ደግሞ በመገናኛ ደብተር ወይም በኮሚኒኬሽን ተማሪዎች ደብተሩን በፕሮግራሙ ያለማምጣት መርሳት፣ መምህራን ያላመጡ ተማሪዎችን ዝም ብሎ ማለፍ፣ ከወላጆች ደግሞ የተጻፈ አስተያየትን ተመልክቶ ግብረ መልስ የመስጠት እና ሳያመጡ ሲቀሩ ያለመጠየቅ በመገናኛ ደብተሩ ወይም በኮሚኒኬሽን ደብተሩ ያጋጠሙ ችግሮች ነበሩ። ሆኖም ግን በጣም በርካታ ወላጆች ከመገናኛ ደብተር ባለፈ በአካል በመገኘት በስልክ ለትምህርት ቤቱ በመቆርቆር የተሰማቸውን አስተያየት ስትሰጡ የነበረ መሆኑን እየገለጸን ላደረጋችሁ ትብብር ኃላፊነታችሁን በመወጣታችሁ ከልብ እናመሰግናለን። በዚህ ባጭሩ ያው ወቅቱም ትንሽ አስጊ ስለሆነ እጥር አድርገን ሪፖርቱ ይህን ይመስላል። ያጋጠሙ ችግሮችና የወደፊት ምንድነው እቅዳችን የሚለውን ለመግለጽ ያክል ባጭሩ ያጋጠሙን ችግሮች አንደኛ መምህራን መንግስት ለመምህራን ባደረገው ከፍተኛ የሆነ የደሞዝ ጭማሪ ወይም ማሻሻያ ምክንያት የመምህራን ፍልሰት ተከስቶብን ነበር። ሁለተኛው የትምህርት ቤቱ ርዕሰ መምህር በግል ምክንያት የሚሆን ያው ትምህርት ቤት ስራ የተለቀቀበት አጋጣሚ ነበር። ሌላው ትምህርት ቤቱ ከመጀመሩ በፊት የነበረው ያው ሁላችንም የምናውቀው የከተማችን ሰላም በተመለከተ ያው መማር ማስተማሩ ስኬታማ ሆኖ እንደዚህ እንገናኛለን የሚል እቅድ አልነበረንም። የተወሰደ መፍትሄ ምንድነው? የመምህራንን ፍልሰት ለመቀነስ ትምህርት ቤቱ የሁለተኛ ዙር አንጻራዊ የደሞዝ ማሻሻያ በማድረግ እና በለቀቁ መምህራን ቅጥር በማውጣት ቶሎ ፈትኖ የመቅጠርና የመተካት ስራን በመስራት ማስተካከልና ችግሩ ማስታገስ የተቻለበት ነበረ። ሌላው የትምህርት ቤቱ ርዕሰ መምህር በግልም እንኳን ቢሆን የለቀቀው ያው ትምህርት ቤቱ በምክትልም ሲመራ ስለነበረ ለደረጃው የሚመጥን መሆኑን በማየት የስራ ልምድና እንዲሁም ደግሞ የትምህርት ደረጃ ለደረጃው የሚመጥን መሆኑን በማየት ያው ምክትሉን ወደ ዋና በመቅጠር ያው ፊታችሁ ላይ የቆምኩትን ማለት ነው ይህንን ማድረግ ተችሏል። ችግር ሳይፈጠር ትምህርት መማር ማስተማርን ማስቀጠል የቻልንበት ነበር። ሌላኛው የትምህርት ዓመቱ ከመጀመሩ በፊት የነበረው የከተማችን ሰላም አለመረጋጋት ትልቅ ስጋት የነበረ ሆኖ ትምህርት ቤቱን አምኖ ለሰጠን ወላጅ ተማሪዎችን 3ኛ ዘበኛ በመጨመር ወይም በመቅጠር በጥብቅ ግቢ በማስጠበቅና በተለይ የኬጂ ተማሪዎችና የሰርቪስ ተማሪዎችን ለወላጆቻቸው እጅ በእጅ በማስረከብ ችግር ሳይፈጠር ማጠናቀቅ የተቻለበት የትምህርት ዘመን ነበረ። ይህንን እያለን ያው የቀጣይ ተግባራችን ወይም የቅድመ ዝግጅት ስራዎቻችን ምን ይመስላሉ፣ ለቀጣይስ ምን አስባችኋል ለምትሉን ተጨማሪ ኮምፒውተሮችን መግዛትና የአይሲቲ ማዕከል ክፍላችንን ማስፋፋት የተቻለበት ነበር። ተጨማሪ አጋዥ መጽሐፍቶችን ግዥ የምንፈጽምበት ነው። የ2010 ዓ.ም የሚያስፈልጉ የአደረጃጀት የኮሚቴ የተለያዩ የትምህርት እቅዶችን ከወዲሁ ሰርተን እያጠናቀቅን ነው። ግን ማጠናቀቅ የሚጠበቅብን ካሉ በክረምት ስራችን የምንሰራቸው ናቸው። ሌላው የወንበር ጥገናና ግዥን ማድረግ የምንፈልግበት ዓመት ነው። ለመማር ማስተማር አስፈላጊ የሆኑ ግብዓቶችን ማቅረብ የሚጠበቅብን ነው። ለመማር ማስተማር የሚያግዙና ትምህርት ቤቱን የሚያስተዋውቁ ቋሚና የግድግዳ ላይ ትምህርታዊ ስዕሎችን በየክፍሉና በግቢው በር አካባቢ ማሳልና ምቹና ማራኪ ማድረግ የቀጣይ የክረምት ስራችን እቅድ ነው። ሌላው ለመምህራን ተመጣጣኝ የሆነ የደሞዝ ጭማሪ ማድረግም የቀጣይ እቅዳችን ነው። እንዲሁም ደግሞ ለመምህራን ስንጨምር ለእናንተም ከጨመራችን አይቀርም የተወሰነ ነገር አይኖር የለም ግን ተመጣጣኝ የሆነ የተማሪዎች ወርሃዊ ክፍያ ልዩነትም እንደሚኖር እየገለጽን ስላዳመጣችሁኝ አመሰግናለሁ። ሪፖርቴን በዚህ አጠቃለል።
በርከፋት የተፈጥሮ ሀብቶች መፍለጋ የጥንት ስልጣኔ ምንጭ የውድ ሴቶች ገዥ የእንግዳ ተቀባይ ሀገር ለጠላት የማትበገር የነገስታት መነሻ የጦርነት ድል መንሻ የቆራጥ ነገስታት እናት የአፄ ቴዎድሮስ የአፄ ፋሲል የሚኒሊክ የዮሐንስ የዘውዲቱ የምንትዋብ የጣይቱ የብረት ከፍ በወራሪ የማትናድ ይሄ ነበር ስሜ መጠሪያ ቀለሜ ጨዋነት ደግነት ካባ መጫሜ ታዲያ ምን ነው ዛሬ አንገቴን መጥፋቴ ድህነት ሲነሳ እኔም መጠራቴ የታለ ሁኔታ የማንነት ክብሬ ኢትዮጵያዊ ስሜ የስልጣኔ ጦራ የሀገራት አውራ እንኳን ለራሷ ቀርቶ ለሌላ የምታበራ አልተባልኩም እንዴ አልተወራልኝ ድህነት ሽባርጎ እዚህ ያስቀረኝ ምን ነው ዝም አላችሁ ክብር እንደሌለኝ እንዴት አታላችሁ እንዲህ ሲከፋኝ አልወለድኩም እንዴ ሚኒሊክን ቆራጥ በሙሉ አጠፍቃሉ ህዝቡን አስከትሎ ፈጣሪውን አምነው አልመለሰም እንዴ የጣሊያንን ባንዳ አላኮራም እንዴ መላውን አፍሪካ የአድዋው ባለድል የአፍሪካው ጠበቃ አልተባለም እንዴ የጀግንነት ዋሻ አልወለድኩም እንዴ ቴዎድሮስን የባራው ባለድል የመቅደላው ጀግና የኢትዮጵያ ኩራት የአንድነት ግርማ የአፍሪካ ተምሳሌት ሽንፈትን የጠላ ሀገሬ ከምሰጥ ብሞት ይሻለኛል ሕይወትና ክብሬ ምን ያደርግልኛል አላለልኝም ወይ አልተሰዋልኝ ታዲያ ምን ነው ዛሬ አይዞሽ ባየለኝ የአሬቱ ትጨቱ ድናገር አልወለድኩም እንዴ ዮሐንስን ሀገሬን ከምሰጥ በሕይወት እያለሁ ደምዬ ለሀገሬ አንገቴን እሰጣለሁ ሀገሬን ከምሰጥ ለርቡሽ ወራሪ አልሰዋም እንዴ ከነዳር ድንበሬ አላለልኝም ወይ አልተሰዋልኝ ታዲያ ምን ነው ዛሬ አይዞሽ ባየለኝ ታዲያ ምን ነው ዛሬ አይዞሽ ባየለኝ የሰማሁት ነገር
መስሎታል የማነ ክብሬን ስሜቴን ጎርቶታል እና በልጇ አዝና ከመሄድ የበለጠ ምን አሳዛኛልና ለልጄ ከበደ ቀብራራው ገበሬ አፈር ገፊው ልጅሽ ይህን ከቶ አልሻም ድንወትስ ገብተሽ እንኳን ለእኔ ቀርቶ ለሀገር የሚበቃ የአየር ንብረት አለን የፈጣሪ ጸጋ አስማምቶ የፈጠረሽ ሁሉንም የቸረሽ በልዩ ልዩ እጽዋት በወንዞች አስዋብሽ እንኳን ለእኛ ቀርቶ ለሰው እንተርፋለን ቃል እገባለሁ እማማ ኢትዮጵያ የሀገሬን አየር የተፈጥሮ ጸጋ እውቀትና ስልትን አቀነባብሬ እሆንልሻለሁ ቆራጡ ገበሬ እውቀትና ስልትን አቀነባብሬ እሆንልሻለሁ ቆራጡ ገበሬ ሞራል ያላቸው እንዴት ነው ያለው እናቴ ትከፋ በድህነት ጎብታ አንገቷ ይደፋ ሌላው ነገር እያልክ ማወራ ገና ነው ሀገሬ የአክሱም ስልጣኔ ጥቁር ተምሳሌት እንግዛት ያላየት ያልተንበረከከች ብዬ የምናገር ስላንቺ ማወራ እውቀትን መግቤ ትውልድ የማፈራ መምህሯን ህዳሴ ማገር እንዴት ነው ያለው አንቺ ትከፍያለሽ በድህነት ጎብጠሽን ባታፈሻለሽ አይሆንም እናቴ ይሄንን አልፈቅድም ታሪክ ልነግር ሳይሆን ታሪክ ልሰራ ሁኛ ሳይሻለው የምሁራን አውራ ሁኛ ሳይሻለው የምሁራን አውራ የአባቶቼን ታሪክ የእናቶቼን የማንነት ክብሬን ለጠላት ማላስደፍር ለባንዲራዬ ክብር ሌት ተቀን ምተጋ የህይወቴን ትርጉም ለሀገሬ ብቻ የምሰጥ ድንበርሽን ጠብቄ ትውልድ የማሻገር ወራሪ እንዳይገባ ስምሽ እንዳይጠፋ ለነጻነት ፍትህ ዘወትር ምተጋ ወታደሩ ልጅሽ እንቅልፌን ማልተኛ ሀገሬን የማልሰጥ ለጠላት ለባንዳ አለው ልጅሽ ከጉያሽ አልጠፋ የእናቴን ዳር ድንበር ከቶ አላስነካ የምን ድህነት የምን በራስ ማፈር እኔ ቆሜ ሳለሁ ሳልገባብሽ አፈር ሕይወቴን ሰውቼ ላንቺ ሰጥቻለሁ ድህነትን ማርኬ ድል እነሳዋለሁ ታሪኩን ነግረን ሳልስቱን አውጥተን እንቀብረዋለን ከሀገር አርቀን እንቀብረዋለን ከሀገር አርቀን ከልባዝኛለሁ በእናቴ ሩሩ ችግር በችግር ላይ ሆኖ ተነባብሮ ሀገሬን ሲከፋት ወዷ ተበርብሮ ድህነት ሲያደርጋት የሽንፈት ምሰሶ እናቴን ወድሷት አይኗ በባ ሞልቶ ተስፋዋ ተማቶ ማንነቷ ፈሶ ሀገሬን አየኋት ብርሃኗ ጠፍቶ እጅጉን ተከፋሁ እናቴን ሲከፋት እኔ ተቀብጬ ስትፈልግ ረዳት በስራዬ ካታሜ ስትሻ እንዴት ሆናለሁ የስንፍና ዋሻ ያለፈውን ጥፋቴ በስራዬ ላድስ የዜጎችን ጤና ተግቼ ልጠብቅ ኤችአይቪ ስኳር ከሀገር ላጠፋ ወባንና ተቅማጥ ጭራሹን ላስረሳ ታግቼ እሰራለሁ ከጎንሽ ቆማለሁ ድህነትን ጥዬ ድል እነሳዋለሁ ድህነትን ጥዬ ሞራል እየሰጣችኋቸው የቆላውን ደጋ የደጋውን ቆላ የገጠሩን ለዚህ የከተማውን ለዛ በጎደለሞ የህዝቦችሽ ተስፋ ደንበር አቋርጬ ጠረፍሽን ትቼ ካንቺ ያገኘሁትን በገንዘብ ለውጬ የሚያስፈልግን ደግሞ ላንቺ አምጥቼ ባዛይ ነጋዴ እረፍት የሌለኝ እንዴት ይለያለሁ ድህነት ብላሽ በማንነት ክብርሽ ይቀልድብሽ እጄን አነሳለሁ ቃሌን እሰጣለሁ አንቺ ወድቀሽ ከማይ እራሴን ሰዋለሁ ነጋ መሸ ሳልል ጠንክሬ እሰራለሁ የከበረ ስምሽን የኮራ ታሪክሽን የአፍሪካ ተምሳሌ ሁነሽ መኖርሽን ደግሜ አበስራለሁ እመሰክራለሁ ታሪክ መስማት ሳይሆን ታሪክ እሰራለሁ ታሪክ መስማት ሳይሆን ታሪክ እሰራለሁ ሞራል አይለያቸው ሞራል እንድናም ሰማም የእናት አንገት ለቅሶ ማማ ኢትዮጵያ ፊቷ በእንባ እርሶ ልጆች እንዳልወለድሽ እንዳላስተማርሽ በድን ቆስለሽ እንባ አስታፈሽ ማየት አልሻም አንቺም ተከፍተሽ ኢንጂነሩ ልጅሽ ከጎንሽ ቁሜያለሁ አንድነትሽን ላመጣ ጠንክሬ እሰራለሁ ግድሽን ገድቤ ለልማት አውላለሁ የጨለማ ክስሽን በተስፋ አብራለሁ የምን ድህነት የምን መቆራመጥ ኧረ እኔ ልጅ ሳለሁ እጄንም የማልሰጥ ቃል ገባለሁ እማማ ኢትዮጵያ ጠንክሬ በመስራት አዘንሽን ላጠፋ ተነስቻለሁ ለሀገሬ ተስፋ ተነስቻለሁ ለሀገሬ ተስፋ እውነት ይሻለው በስምሽ ምላለው ከፍቶሽ ስላየውኝ እኔም ቆስያለሁ ሀዘኔን ለመግለጽ ቃላት አጥቻለሁ ኢትዮጵያ ሀገሬ እምዬ እናቴ ቢርበኛ ጉርሰሽ እሸቴ ወደዴ ቁጣሽን አልየው ክፉሽን አልስማ የመኖሪያ ትርጉም የህይወት የማማ ሰላምን ላመጣ ፍትህን ልዘራ ያጠፋ ልቀጣ በደልን ላጠፋ ካባዬን ለብሼ ህግን ተመርኩሼ ፍርድን ሳላጣምም ፍትህን ተዳርሼ ሌት ተቀን የምደርስ ሰላምን ለማስፈን አለው ልጅ ሀቅን ልመሰክር መቼም የሶስተት ከፍረትም ዝገት ከቶ አይጠፋምና አድርገንሽ ነበር ከሀገር አዳዳ እውነት እምላለሁ አይደገምም አንቺን አስከፍተን ሰላም አይኖረንም ካለፈው ተምረን ስህተት
እንሆናለን ጀግና የድነት ጠላት የሀገራት አውራ እንሆናለን ጀግና የድነት ጠላት የሀገራት ምንትዋብ ጎንደር። እሺ ከዚህ በመቀጠል ተመራቂዎቻችን ያቸው በተመሳሳይ ውጤት ግሬዱ ነው የሚለያየው እንጂ ትንቅንቅ ነው። በቃ በጣም ጥሩ ተማሪዎች ናቸው። አንድ እስኪ ለነዚህ ልጆች ሞራል ስጡልን። በትምህርት ቤት ስም ጠይቃለን። ሞራል ስጡ። ያንሳቸዋል። እሺ ከዚህ በመቀጠል የኬጂ 3 ተመራቂ ናቸው። ከኬጂ 3 ወደ አንደኛ ለ2010 አንደኛ ክፍል ለሚሆኑት በብቃት ናቸው። ስለዚህ ምንድነው የምናደርገው? ስማቸውን እየጠራን ሽልማታቸውን እንሰጣለን። ሽልማት ሞራል ስጣቸው። አጨብጭቡላቸው በሞራል አሊት ሰይድ ሄለን አንተነህ ሙሉዬ ጸጋ ሚቲያስ አለማየሁ ሚቲያስ አለማየሁ ፍቅረ ማርያም የሸዋ ሰላማዊት ቦላ ሞራል እየሰጣችሁ ሞራል ስጧቸው። ሰርጸ ድንግል ሳሙኤል ሊቁ ቆንጆ ሞራል ስጧቸው። አጨብጭቡላቸው። ሞራል ስጧቸው። አጨብጭቡላቸው። ሞራል ስጧቸው። አጨብጭቡላቸው። ተሾመ አዲያስ ትዕግስት ጸጋዬ ናሆም ወዱ ናሆም ገብሩ ናትናኤል
ጌታቸው ግዛቸው ኤልሳቤጥ ልዑል ኤልያስ ጌታቸው ኤልሳቤጥ ልዑል ሞራል ግን ያንሳቸዋል። ተማሪዎች ሞራል ስጧቸው። ኤርሚያስ ችሎት ኤርሚያስ አንዳርጋቸው ሞራል ይጨብጨብላቸው። ሞራል ስጧቸው። እንዲህ ነው አረጋ ዋሴ ታደሰ ያሬድ ኃይሉ ዮሴፍ ሄኖክ ዮናስ ተላከ ዮናስ ታከለ ዮናስ ደመቀ ዚራር ሰይድ ሞራል ስጧቸው። ዚራር ሰይድ ሞራል ጭብጨባ ያስፈልጋቸዋል። ዳዊት ተፈሪ ዳግም አብዮት ፍርቱና አይምሮ ዮናስ ፈለቀ ሰሎሜ አቦጋል ሰልማን ኢብራሂም ገብረ ኪዳን ይተባረክ። ሞራል ስጧቸው። ሞራል ስጧቸው። ሞራል ስጧቸው። ደስ ይሏቸዋል። እስኪ ሞራል ስጡት። ለዚህ የኬጂ ቱዊ ተማሪ ነው። አዳምጡት አዳምጡት። እድል ስለተሰጠኝ አመሰግናለሁ። ስሜ አብርሃም መንግስቱ ይባላል። የኬጂ ቱቢ ተማሪ ነኝ። አሁን ማቀርብላችሁ ትምህርት ቤቴ የግጥሜ ርዕስ ትምህርት ቤቴ እውቀት እናቴ
ትምህርት ቤቴ ወገድነቴ ነገዮቴ መሰረቴ የማር ወለላ ወተቴ አንቺ ነሽ የውጋት ሞግዚቴ በልጅነት ዕድሜ ተጫውቼ ትዝታሽ የረሳኝ እስካለው ሕይወቴ መምህር መሐንዲሱ ዶክተሩ በአንቺ እውቀት ሀገሬን አኮሩ አውሮፕላን መኪና ሰርተው ያበረሩ ሬዲዮ ቴሌቪዥን ተመራምረው የፈጠሩ ወደ ጨረቃ አሻግበው የበረሩ ትምህርት ቤት አንቺ ነሽ በር በመጀመሩ ትምህርት ቤት አንቺ ነሽ በር በመጀመሩ ስላዳመጣችኝ አመሰግናለሁ። የኬጂ2 ተማሪ ነው። እናመሰግናለን። መጀመሪያ እድሉ ስለተሰጠኝ አመሰግናለሁ። ስሜ ቃል ኪዳን ተስፋውን ይባላል። የኬጂ2 ተማሪ ነኝ። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ ህፃናት ይማሩ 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 ህፃናት ይማሩ ከሰለጠነው ጋር አብሮ እንዲኖሩ ህፃናት ብላችሁ አታጣጥሏቸው ሀገር ተረካቢ እነሱ እኮ ናቸው። ከህፃናት ሁሉ ሴት ልጅ ጸንቶባታል እናትና አባቷን እንዳሪሽ ይሏታል በመጨረሻም ላይ ለጭንቅ ይጥሏታል። ይህን ያረጉ ወገኖቿ ናቸው ሜዳ መልካም ነገር እየመሰሉ ከዚህ ሁሉ ነገር እንዲጠነቀቁ እናስተምራቸው ሁሉንም ያውቁ እናስተምራቸው ሁሉንም ያውቁ ስላዳመጣችኝ ሞራል ስጣት ሞራል ስጣት ሞራል ስጣት ያንሳታል። እሺ እናመሰግናለን። አላዋሽታንች
Years old. My school name is Mintiwab Gonder. Ladies and gentlemen, my name is Betamara Murko. I am grade 5 and in the I'll be promoted 5 grade 6. I am 13 years old. We are talking about parents, or we are describing about parents. Parents are the basic necessities for the studies. Without parents, there is no good learning teaching process. If the studies have with parents, they will be studies a lesson using their daily study program. If parents use country, there are son or daughters face-to-face or daily. Their son or daughter are talented in different subjects because their parents are controlling and helping them daily or continuously. If the parents use big country, there are son or daughters different face-to-face or daily. Why they are careless, their parents are happy by their son or daughters. Their son or daughter also have faith and confidential. Why their lesson and also have good relation and independent term their lessons. But some careless parents are not sitting and leave their work. Their sons or daughters will also careless and disturb well because their parents are not follow them daily. Some careless parents are volunteers. There are son or daughters different channel last different without program. Their son or daughter also careless and disturb well and also dependent from their activity because their parents are not follow them daily. There are parents who are very sad by their son or daughters and also have not confidence. By this case, their sons or daughters have not good knowledge and promoted one class to another with good rest because case they are related as poor. There are son or daughters also too. Their daughter or son will be dependent with the active strength and they regret daily by the readers. Are their life? Therefore, please, all parents must follow and ask what we learn now daily continuously. Thank you for your attention. Have a good time. ሞራል ልስጣቸው። ከዚህ በመቀጠል ክፍል የአማርኛ ቃላት አለ። እሺ፣ በጣም አሪፍ ነች። Ha
በአማርኛ ቃላት ምስረት በጭብጨባ ሞራል ይስጣቸው። ጭብጨባ የታል ለልጆቻችን
ሞራል ስጧት ለተማሪ ሊና ሞራል ስጧት። እሺ ከዚህ በመቀጠል በለሃል የሚል ጭውውት አለ። ጭውውቱ ይቀርባል። መልእክት አዘል ጭውውት ነው። ጭውውቱን በጽሞና አዳምጡ። ጭውውቱን አንተ ጓዴ ደህና ሰነበትክ? ደህና ነኝ አለው። ዛሬ ምንድን ነው ፊትህ ልክ አይደለም። ምንድን ኩልህ ነው የሚያንተው ሰራው የት ተገለለ? ምን ተከፈት ሰለስትና ቀትር ላይ ለላም የሰራው ልቼ እኔ አሰሩ አልጠጣ ስገባ ስወጣ አጣዋት። ማን ተረተርከው? አያል ተክሌ ይባላል። ለምን ተረተርከው? አካባቢው ሽሙ ሲለ ነበር እሱ። እንግዲህ ወደ ሸንበካ እና ምን እንደ ጓደኝነት ምስክር ሆናለሁ። እንደምን ዋልክ ጋሼ? እንደምን ዋልክ? አየሁንኩትን መሸምሰ የምን አገኘህ? ያን ያበለጠ የሚባል ጉታማ ሰውዬ ደግሞ እሱ ምን በደለ? ከቤት የመጣና ለምን ሰረክ አለ። ለምን ሰረክ? አንተ እንዴት ነው ቆላል በእናትህ? ከወይዘሮ ሰርካለም ደርሰን ስንመጣ የዛን ጊዜ እኮ ነው። ሽንት ልቀበል የመጣነ ጊዜ ነው? አዎ በምግብ በድሎናል። እሱ ሰውዬ ግን ልኩን ነው የማስገባው። ኧረ ችግር የለም። አንተ የጉታማ ሰውዬ እኔ መካኛ ተው ልጆቼ ፈጣሪያቸው ፍሩ። በባዶ ሜዳ ላይ አትጣሉ። ታው ምንድን ነው ታሽዋ እሱ ከቤት የመጣና ለምን ሰረክ አለ። ለምን ሰረክ እያለ ነው የጉታማ ሰውዬ። አንተ ተከትባ አንተ ሙሉ እንቃቀላ ራስ ነው ማለት ነው። የጥቅ ጉዳይ ስለሆነ ወደ ሸንጓችንና ችግራችን እንፍታ። እሺ ጋሽዋ መጣደም ፍለጋ ብደርስ በፍለጋ ከደጁ ምዳስ ጋር ይዟል ልጁ። ስለዚህ ላሜን ትከፍላለህ። ላሜን ልጠፋ ከደጋ አንተ ብትመጣ ፍለጋ ከቤት ብታገኝ ሞዳ ስጋ ከቤት በላይ አለ ተራራ መዘዋወሪያ የጅብ አሞራ ከቤት በላይ ዛፍ አለ በዛፉም ላይ አሞራ ያርፋል። በመንገዱም ጅብ ይሄዳል አሞራና ጅብ ይጣሉ ሞዳ ስጋ ቢጥሉ ነፍስ ያላወቀ ልጅ ያነሳ አስከፍለኝም ነገር ከናሳ ወርርድ ናሳ ተላ ባሉ ልጆቼ የተከሳሽና የከሳሽ ምስክር ቅረቡልኝ። አረጋለሁ አልጋሼ ያቴ ስራቱን የመሰረቱን አልናገርም አሰታሰቱን እናገራለሁ እውነቱን ለምን ትወልድ ዛጎላ ሚስት ምትለብስ ነጠላ ተኝታ ምትል ከጥላ አንተ ምትበላ ባቄላ ቤት የምሰራ ከቆላ ብላ ያቴ ስራቱን የመሰረቱን አልናገርም አሰታሰቱን እናገራለሁ እውነቱን ላሙ ትወልድ ዛጎላ አውሮናት መስላ በላ ሚስት ምትለብስ ነጠላ ቀን እስኪያልፍ ብላ ያንተን ብቻ ንገረ ከጥላ እሱ ይኖር ከቆላ ማሩን እየበላ እሱ ይበላ ባቄላ ሆድ እንዲሞላ በላ በሉ ልጆቼ የግራና የቀኙን ክርክር ሰምተን ውሳኔ ላይ ደርሰናል። አያ ተክሌ ላሚቷ እንዳልወሰዳት ተረጋግጧል። እናመሰግናለን ጌታዬ። አሽዋ እንዴት እንደዚህ ሆነ? ለምን ስትንከራፈፍ የትም ትለኛለህ? ምን ትልትላለህ? አንተ ሰውዬ ልክህን ያዝ። ከፋፋ ለምን አተቀራስ አቀለ ሰውዬ ዝበል ቁጭ ደሞልታል ነበረ አታከብሩኝም? እሱ ነው ጀመረው አሽዋ። አይ ጌታዬ እሱ እንግዲህ እኔ መተዋለሁ። ሁሉም ባለ ብመታኝ ነኝ አንተ ተውየው አቆይማ ተመተል ምኑን እንታ አንተ እሰሩ ወጀን ከሆኑ መለስ ይቅር ተባባሉ በሀገራችን ዳው። እሺ ጋሽዋ ደግ እንግዲህ እናንተ ዳም ካያት እንድጠቁሙ የተቋሚ እንከፍላለን። እንግዲህ እንጠቁማለን። ደህና ሁኑ።
ስድስተኛ ክፍል ትሆናለች 11 ዓመቷ ነው After this we are presenting some proverbs in English translate with in Amharic አሁን የምናቀርብላችሁ ምሳሌያዊ ንግግሮችን ከእንግሊዘኛ ወደ አማርኛ በመተርጎም ነው You cannot build house for last year's summer ላለፈው ክረምት ቤት አይሰራም Sitting is beginning crippled መቀመጥ መቆመጥ The witness of rat is another rat የአይጥ ምስክሯ ድንቢጥ Advice and conical him if he does not listen let adversity teaches him ምከረው እምቢ ካለ መከራው ይምከረው A fool is thirsty in the midstone የአባይ ልጅ ውሃ ጠማው A cat may go to monastery but she still remains a cat ድመት መንኩሳ አመሏን አትረሳም A fool and water will go their way they are diverted ሞኝና ውሃ በመሯቸው መንገድ ይጓዛሉ A close friend can be close enemy የቅርብ ጓደኛ የቅርብ ጠላትህ ሊሆን ይችላል Success has many fathers Why failure is another ስኬት ብዙ አባቶች ሲኖሩት ውድቀት ግን ወላጅ አልባ ነው Not everyone who has a call on his ቆብ ያጠለቁ ሁሉ መነኩሴ አይደሉም If everyone gives a tweet on the poor man will have a shirt 50 ሎሚ ለአንድ ሰው ሸክሙ ነው ለ50 ሰው ግን ጌጡ ነው Smooth hands love the labor of others ሰነፎች በሌሎች ትከሻ ላይ መኖር ይፈልጋሉ Every road have two directions እያንዳንዱ መንገድ ሁለት አቅጣጫ አለው Thank you for your attention have a good day ስላዳመጣችሁን አመሰግናለን መልካም ቆይታ ሞራሲታቸው ሞራል ያንሳቸዋል በ26ቱ እስከሚወስ ነው ቃላት የመሰረቱ እናመሰግናለን ተማሪዎች ወደዚህ ወይኔ
ሞራል እሺ ከዚህ በመቀጠል I give myself thank you everything እድሉን ስለሰጠኝ አመሰግናለሁ hello ሰላም let me introduce myself እኔ ራሴን ላስታውቃችሁ ላይ my name is ሰሎሜ አቦጋል ስሜ ሰሎሜ አቦጋል ይባላል I'm a girl እኔ ሴት ልጅ ላይ I'm a student እኔ ተማሪ ላይ my country is Ethiopia አገሬ ኢትዮጵያ ናት I live in Gonder town የምኖረው ጎንደር ከተማ ነው my school name is ምንትዋብ ጎንደር kindergarten and primary school የምማረው በምንትዋብ አዘዘናትና አንደኛ ደረጃ ትምህርት ቤት ነው I'm 7 years old እኔ 7 ዓመቴ ነው I'm K3 student እኔ K3 ተማሪ ነኝ I like my mother እናቴን እወዳለሁ my mother name is Adina የእናቴ ስም አድነ ይባላል I like my father አባቴን እወዳለሁ my father name is አቦጋል የአባቴ ስም አቦጋል ይባላል I like my sister እህቴን እወዳለሁ my sister name is ናርዲ የእህቴ ስም ናርዲ ይባላል I like my brother እሺ ቀጥይ ንገሪው I like my brother ወንድሜን እወዳለሁ my brother name is ሉል የወንድሜ ስም ሉል ይባላል I like my teachers መምህሮቼን እወዳለሁ my teacher name is ናርዲ my teacher name is Miss Nani and Miss Misral የመምህሮቼ ስም Miss Nani እና Miss Misral ይባላል I like banana ሙዝ እወዳለሁ I like orange ብርቱካን እወዳለሁ tea ሻይ እወዳለሁ I like bread ዳቦ እወዳለሁ I like milk ወተት እወዳለሁ I like meat ስጋ እወዳለሁ I like እንጀራ እወዳለሁ I like water ውሃ እወዳለሁ I like egg እንቁላል እወዳለሁ I like angastes ሁሉንም ግዛ እወዳለሁ I like all people ሁሉንም እወዳለሁ ሞራል ሞራል ያስፈልጋቸዋል ተመራቂ ተማሪዎች ናቸው እስኪ አንዴ ሞራል ለነዚህ ልጆች እስኪ እስኪ ሁላችን
የሰርጋችን ድግስ ጎጃም ላይ ከሆነ ተመታ መሬቱ አቧቁቦነና አንተ የነስኪ ባህልን ልየው ጭፈራህን ላሳይሽ ጭብጨባ አንቺዬ ጎጃሜነትሽ ያምራል ትከሻሽ የሰርጋችን ድግስ ጎጃም ላይ ከሆነ ተመታ መሬቱ አቧቁቦነና
እሺ ሞራል ስጣቸው ለነዚህ ልጆች እስኪ ሞራል እሺ ፕሮግራማችን ልንጨርስ ትንሽ ነው የሚቀሩ ለኔ አምስተኛ ተማሪ ነኝ በቀጣይ ወደ ስድስተኛ ክፍል ባለው አሁን 12 ዓመቴ ነው ስሜ ቤተማርያም ወርቁ ባላለው አምስተኛ ክፍል ላይ ለቀጣይ ወደ 6 አልፋለሁ 13 ዓመቴ ነው አሁን የምናቀርብላችሁ ድንቅ ነገሮች ሲሆን በአለም ላይ ያሉትን ለእናንተ እናስገነዝባቸዋለን ማለት ነው አዋፋት ሽንት የላቸውም በርካታ የትላትል አይነቶች የራሳቸውን ሰገራ በመመገብ ይኖራሉ ሴቶች በእርግዝናቸው ወቅት የማሽተት ችሎታቸው በእጅጉ ይጨምራል ዝይ የተባለ የወፍ ዝርያ ደግሞ በክፉ ምት ብቻ የሰውን አጥንት መስበር ይችላል ይህ እንቁላሏን የምትጥለው በሰፊ ቅጠሉንም እንደ ፖስታ አሽጋ አደጋ በማይደርስበት ቦታ ታስቀምጠዋለች እንቁላሉን እስኪፈለፈል ድረስም ጉዳት እንዳይደርስበት ትከታተለዋለች የካንጋሮ ያለ ጭራው ገዛ በፍጹም መዝለል አይችልም ቢራቢሮች የምግብ ጣዕምን የሚለዩት በእግራቸው ነው ግሬትሪ የተባለ የእንቁራሪት ዝርያ የሚባለው በምሽት ውሃ ውስጥ በቀን ደግሞ ዛፍ ላይ ይኖራል ኤሌዎች ጾታቸው የሚለየው በአይናቸው ቀለም ነው እጅግ በጣም ረጅም ልቦለድ መጽሐፍ የሚባለው ከ1980 እስከ 1992 እንደ አውሮፓውያን አቆጣጠር ባለው ረጅም ጊዜ ውስጥ በፈረንሳይ ጆርጅ ጂን አራዶ የተጻፈ ላካምፒኔዲ ግላስ የተባለ በ62 ጥራዝና በ11000 ገጾች ያሉት መጽሐፍ ነው እጅግ በጣም አጭሩ ልቦለድ የተጻፈው ደግሞ በጀርመናዊ ጆሹዋ ሲሆን ዘመኑም እንደ አውሮፓውያን አቆጣጠር በ1886 ነው ይህ መጽሐፍ እንግዲህ የሳይንስና ቴክኖሎጂ መጽሐፎች አካቶ የያዘ ባለቀመር መጽሐፍ ነው ከሚቺጋን ግዛት ነዋሪ ሆነው ሜርሻምቡዝ የእያንዳንዱ ጣት ጥፍሮች እስከ 1 ሜትር ድረስ በማሳደግና በጠቅላላ 10 ሜትር ድረስ የሚረዝሙ ጥፍሮች ባለቤት በመሆኑ ስሙም ከድንቃድንቅ መዝገቦች ሊሰፍር ችሏል ሊግረም የተባለች የ68 ዓመት ሴትዮ ለ40 ዓመታት ጥፍሮቿን አሳድጋቸዋለች በአጠቃላይ የ10 ጥፍሮቿ ርዝመት 8.67 ሜትር ሲሆን ነገር ግን በቅርብ መኪና አደጋ 40 ዓመት ያሳደገቻቸውን ጥፍሮቿን አጣዋለች ነገር ግን ለሰዎች እንደዚህ እንዴት ብላ እንደተናገረች ነግራቸው ያስገርማቸዋል ዋናው መትረፌ ነው በማለት አስተዛዝናለች ጉማሬ ለ1 ሰዓት ያህል ትንፋሹን አፍኖ መያዝ ይችላል እና በሰማያዊ የተሽጎረጎረ ቀለም ለእኛ ጥሩ አይደለም ምክንያቱም ፍርሃትንና ጭንቀትን ሊፈጥርብን ይችላል የመንሽ ቀለም አፕታይትን ይከፍትልናል በአፍሪካ ግዛት እንግዲህ በድንቃድንቅ መዝገብ ላይ ለመመዝገብ ሲባል ብቻ በ24 ሰዓት ውስጥ ፀጉራቸውን ተላጭተዋል በአንድ ክረምት ውስጥ ብቻ አንድ ጀርመናዊ 100 ግዙፍ ዛፎችን አድርጎ ይገድላል ይህም የሚሆነው የዛፎችን ሽፋን ወይም ቅርፊት በመላጥ ነው ሙዝ ማሽተት ውፍረትን ለመቀነስ ይረዳል ስላዳመጣችሁን እናመሰግናለን መልካም ቆይታ ስላዳመጣችሁን እናመሰግናለን እሺ ሞራል ስጧቸው እስኪ እሺ ከዚህ በመቀጠል አንድ ግጥም ይኖርናል ስሜ ሰላም ሰጠኝ ይባላል እኔ ማቀርብላችሁ ግጥም ነው የግጥሜ ርዕስ ደግሞ እናቴ ይላል እናቴ እንዴት አድርጌ ልግለጽሽ 9 ወር በሆድሽ አቅፈሽ በጣም ብዙ አምጠሽ ወልደሽ ጀርባሽ እስኪላጥ ሽሩሩ ብለሽ 2 ዓመት አጥብተሽ ጣዕም ያለው ምግብ አጉርሰሽ ጣዕም ያለው ውሃ ጠጥተሽ እና እናቴ በምን ልግለጽሽ ስራብ ተርበሽ ተደምተሽ ሳለቅሰሽ እንደገና ደግሞ ስደሰት ተደስተሽ እንደዚህ አድርገሽ አሳድገሽ ካደግን ከጎረመስን በኋላ በቀስ እናናግሪሽ ስንሰድብሽ በግጫ ስንልሽ ይህንን ሁሉ በሆድሽ እፍን አድርገሽ ይዘሽ ታሳድጊናለሽ እና አንቺን የሚገልጽ ምን አይነት ቃል አለ ኧረ ንገሪኝ መልሽልኝ እናቴ በምን ልግለጽሽ እንዴት ሳገ ውለታሽ ልመልስልሽ በጣም ፍቅረ ሰላም አመሰግናለሁ የዓመቱ ምርጥ መምህራን ሽልማት ይዘጋጃል ሽልማቱን የሚሰጡልን የትምህርት ቤቱ ርዕሰ መምህር ወይዘሪት ትዕግስት አገኘሁ ናቸው እስኪ በሞራል ለመምህራን መምህራን እሺ ከኬጂ መምህር እሺ ከኬጂ መምህራን መምህርት ሰጡዬ ደርሶ የዓመቱ ምርጥ መምህር አንደኛ ደረጃ መምህር ታደለ በልቅተ
ያርጋው ከዚህ በመቀጠል ሳምንቱ ከስምንት ወራት ተጠሪ መምህር አድና ታረቀኝ በሞራል ሊቀበላቸው ለዚህ ከድጋፍ ሰጪ ሰራተኞች ሽልማት ወይዘሪት አንጓች ተገኘ በላይ ወይዘሪት አንጓች ተገኝ ሞራል ስጧቸው ጥሩ ስራ የሰሩ ናቸው። እሺ ከዚህ በመቀጠል እውቅና የሚሰጣቸው አደረጃጀቶች የአንድ ለአምስት ከኬጂ መምህር ትክነች ተወካይ በልማት ቡድን መምህር ፈጥዬ እስኪ ሞራል ያስፈልጋል። አንድ ለአምስት አደረጃጀት በፈልክነች ሞራል ያስፈልጋል። እሺ ከዚህ በመቀጠል በማህበራት የማቀረብ ስራ ሲያስቆጣ ሽልማቶች አሉ የሚሰጡልን የትምህርት ቤቱ ባለሀብት አቶ ፍቅረ ኢየሱስ አሰፋ የመጀመሪያ ተሸላሚ አቶ ታደለ የማና ወደ መድረክ። እሺ ሁለተኛ አቶ ደስታ ሽበሽ ሽልማቱን የሚሰጡልን የትምህርት ቤቱ ባለሀብት አቶ ፍቅረ ኢየሱስ አሰፋ አቶ ደስታ ሽበሽ ወደ መድረክ። ሞራል ስጧቸው። ከኛ ጋር ሆነው አመቱን በሙሉ የሰሩ የውመህ አባላት ናቸው። ሶስቱም የውመህ አባላት እኩል ሰርተዋል። የትምህርት ቤቱ ባለ ድርሻ ናቸው። እስኪ ሞራል ያስፈልጋቸዋል። ለልጆቻችን ወይዘሮ ሳባ በጋብ እስኪ ሞራል ስጧቸው። ሞራል ስጧቸው። እሺ እናመሰግናለን። ከዚህ በመቀጠል ከአንደኛ እስከ ሶስተኛ የወጡ የኬጂ ተማሪዎች ሽልማት ይበረከታል። ሽልማቱን የሚሰጡልን ወይዘሮ ዶክተር ሰጥዬ ወደ መድረክ። ወላጆች ተማሪዎችን እንዲገቡ አድርጉ። ከኬጂ 1A አንድ ወረታው 88.3 አማካይ በማምጣት አንደኛ ሞራል ስጡልን። ከኬጂ 1A ተሸላሚ ተማሪዎች ተዘጋጁ። እስኪ ሞራል ስጧቸው። ቃል ኪዳን ወረታው ከኬጂ 1A 88.3 በአማካይ በማምጣት አንደኛ። እሺ ሁለተኛ ራሄል የሽነ 80.4 አማካይ በማምጣት ሁለተኛ። ተሸላሚ ተማሪዎች እሺ ሶስተኛ ቤተልሔም ሙቀት 78.7 አማካይ በማምጣት ሶስተኛ። ሞራል ስጧቸው። እሺ መምህራን ተሸላሚ ተማሪዎችን አዘጋጁልን። ከኬጂ 1B አንደኛ ሀብታሙ ታከለ 95.2 አማካይ በማምጣት አንደኛ። ሞራል ስጧቸው። ሞራል እየሰጣችኋቸው ለታዳጊ ህፃናት ነገ አገር ተረካቢ ናቸው። ሁለተኛ ሊያ ጎይቶ ከኬጂ 1B እሺ ሽልማቶች የተለያዩ ሽልማቶች አሉ። እሺ ከኬጂ 1B ሊያ ጎይቶ
94.7 አማካይ በማምጣት ሁለተኛ። ሶስተኛ ነብዩ መንግስቱ 94.2 አማካይ በማምጣት ሶስተኛ። ሞራል እየሰጣችኋቸው ሞራል ስጧቸው። ፕሮግራማችን እያለቀ ነው። ለተማሪዎቻችን ለልጆቻችን ሞራል ያስፈልጋቸዋል። KG2A አንደኛ እህተ ማርያም ክንዴ እና ሰይፈ ሚካኤል መከተ 99 አማካይ በማምጣት አንደኛ ሁለቱ ክፍል የወጡት እህተ ማርያም ክንዴ 99 በማምጣት አማካይ አንደኛ። ሰይፈ ሚካኤል መከተ አሁንም 99 አማካይ በማምጣት ይሄም አንደኛ ያወጣ ሰይፈ ሚካኤል። መሰረት በላይነህ 97.2 አማካይ በማምጣት ሶስተኛ። መሰረት በላይነህ እሺ ከኬጂ2B እንሄዳለን። አንደኛ ቃል ኪዳን ተስፋሁን ሞራል ስጧቸው ፕሮግራማችን እያለቀ ነው። ሞራል ስጧቸው። ከኬጂ2B ቃል ኪዳን ተስፋሁን 98.6 አማካይ በማምጣት አንደኛ። ናትናኤል ደሴ 98.1 አማካይ በማምጣት ሁለተኛ። ናትናኤል ደሴ። አብርሃም መንግስቱ 97.4 አማካይ በማምጣት ሶስተኛ። ሞራል ይሰጣቸው። ሞራል ከወላጆች ያንሳል። ፕሮግራማችን እየጨረስን ነው። ከኬጂ3 ምክረ ማርያም የሸዋስ 97 አማካይ በማምጣት አንደኛ። ምክረ ማርያም የሸዋስና ዲራር ሰኢድ 97 አማካይ በማምጣት አንደኛ ወጥቷል። ሞራል ስጧቸው። ሞራል የለም። ሞራል ኤልሳ ግዛቸው 95.2 አማካይ በማምጣት ሶስተኛ። ሞራል ያንሳል። ሞራል ምንድነው? እየጨረስን ነው። ሞራል ስጧቸው ለተማሪዎቻችን። እሺ ከዚህ በመቀጠል እሺ እናመሰግናለን። ካሜራማኖች ትንሽ ግልጽ ብታደርጉልን። እሺ ከአንደኛ ክፍል እስከ አራተኛ ሽልማቱን የሚሰጡልን አቶ ደስታ ሽበሺ ከአንደኛ እስከ አራተኛ ክፍል ያለውን ሽልማት ይሰጡልናል። በሞራል እንቀበላቸው። የትምህርት ቤቱ ወገን ናቸው። እሺ ከአንደኛ ክፍል አንደኛ ኤላና ሙላት 96.8 አማካይ በማምጣት አንደኛ ወጣለች። ሞራል ስጧት። ሞራል ስጧቸው ለተማሪዎቻችን። ሁለተኛ ዳግም በለጠ 96.7 አማካይ በማምጣት ሁለተኛ። ሀና በላይ ሶስተኛ 95.7 አማካይ በማምጣት። እስኪ ሞራል ይሰጣቸው። ሞራል ሀና እሺ ሁለተኛ ክፍል ወደ ሁለተኛ ክፍል እንሄዳለን። የአብስራ ደሴ 99.2 አማካይ በማምጣት አንደኛ። ሞራል አለሙ 99 አማካይ በማምጣት ሁለተኛ ወጣ። ሞራል ስጧቸው። ሲና ነጋሽ ቤተልሔም ብርሃኑ 96.5 አማካይ በማምጣት አንደኛ ከሶስተኛ ክፍል። ሞራል ስጧት። ሞራል 95.5 አማካይ በማምጣት ሁለተኛ። እጅጋየሁ ሲሆን ታከለ 94.5 አማካይ በማምጣት ሶስተኛ። ሞራል ስጧቸው። ሞራል አይለያቸው። ወደ አራተኛ ክፍል እንሄዳለን። ቃል ኪዳን አስፋው 98.4 አማካይ በማምጣት አንደኛ። ሞራል ያስፈልጋል።
ብሩክታይት ንጋቱ 97.5 አማካይ በማምጣት ሁለተኛ ሞራል ስጧቸው። ረዳይት ደምስ 92.8 አማካይ በማምጣት ሶስተኛ ሞራል ያስፈልጋቸዋል። እሺ አቶ ደስታውን እናመሰግናለን። አቶ ደስታው ደወታት ሞራል ስጡልን። ጭብጨባ አንሳል የሚሰጡልን ወይዘሮ ሰማ ፈቃዴ ወደ መድረክ ከአምስተኛ ክፍል ሄለን ወርቅነህ 94.7 አማካይ በማምጣት አንደኛ ሞራል ስጧቸው። ሄለን ወርቅነህ ሞራል ትህትና ማሩ 93.9 አማካይ በማምጣት ሁለተኛ ማለት የትነት እሺ ተማሪ ማለት 93 አማካይ በማምጣት ከአምስተኛ ክፍል ሶስተኛ እሺ ወደ ስድስተኛ ክፍል እንሄዳለን። አለማየሁ ሊቁ 94.7 አማካይ በማምጣት አንደኛ ሞራል ህይወት ሰንደቁ 93 አየልኝ ጠጁ 92.7 ሶስተኛ እሺ ወደ ሰባተኛ ክፍል እንሄዳለን። ቤዛዊት ሞላ 90.05 አማካይ በማምጣት አንደኛ ወጣለች። ቤዛዊት ሞላ እሺ አርሴማ አምባቸው 88.4 በማምጣት ሁለተኛ አርሴማ አምባቸው 88.4 አማካይ በማምጣት ሁለተኛ ናትናኤል ዮሐንስ ሶስተኛ ሞራል ያስፈልጋቸዋል። ወደ ስምንተኛ ክፍል እንሄዳለን። ሙታዝልን ሮሃማ ዮሐንስ 90.9 አማካይ በማምጣት አንደኛ ከስምንተኛ ክፍል ሮሃማ ዮሐንስ ሁለተኛ ቃል ኪዳን አሰፋ 79 በማምጣት አማካኝ ሁለተኛ ቃል ኪዳን አሰፋ ሶስተኛ ሞራል ያስፈልጋቸዋል። ከዚህ በመቀጠል ከትምህርት ቤቱ እሺ እናመሰግናለን። ቤተረሳ ወደ ቦታ እናመሰግናለን። እሺ ከዚህ በመቀጠል እየጨረስን ነው። በትምህርት ቤቱ ኮምፓውንድ የወጡ ተማሪዎች ሽልማት ይበረከታል። የሚሸልሙን አቶ ፍቅረ ኢየሱስ አሰፋ የትምህርት ቤቱ ባለሀብት ናቸው። እሺ ከአንደኛ እስከ አራተኛ ካሉ ተማሪዎች አንደኛ ተማሪ የአስራ ደሴ 99.2 አማካኝ አጨብጭቡላት ስለሆነ 99.2 የአስራ ደሴ ሞራል ይሏል። ሞራል ያስፈልጋል። እናመሰግናለን።
እናመሰግናለን። እሺ ከዚህ በመቀጠል እሺ የምንትዋብ ወደ መድረክ ይፈልጋሉ። እሺ ከዚህ በመቀጠል እሺ ሞራል ስጧል። እሺ እናመሰግናለን። ከዚህ በመቀጠል ኬጂ ስሪዎች ቦታችሁ የኬክ ስነ ስርዓት ስላለ ቦታችሁን አትለቁ። ሌሎቻችሁ ግን ወላጆችም ተማሪዎችም በየክላሳችሁ አጸደ ህጻናትና አንደኛ ደረጃ ሙሉ ሳይክል ትምህርት ቤት ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ ስማኝ ልጄ ለፀሐይ ነው ላስተማረ ሰው ግን ቀኑ ጨለማ ነው። ኑ ጎብኙን ከዛ ይወስናሉ። 0911 37 80 51 ስልክ ቁጥራችን ነው።